ቆርጦም እየ ዘለ ያው ዘምለ ያው ቆረጽ ለው አና ታራ አሙና እይ ተስሻ ናንተ ማዱክ ቆረጡ አይገ አካ አይየ ተውዋ ታገገነው አና አክሊሎ ቆርጾም እና ማንደለው ተዋል ወረቀ ወይ አረ ምወር ፍሪኒ ይማ تعالوا كنا عارف يا جماعه تعال ودي له كلام انا ورك وين يا ግራን ጋብጦ አለ ኢዱ ኢዱ ናይ ደም ጻይ ወሎ ናይ ኢዱ ايوه ايوه واي كلاس 20 يا خويا اسمع